ሰላም እንዴት ናችሁ? እንዴት ከረማችሁ? በያላችሁበት ያለም ዳርቻ ሁሉ ሰላም ተመኝሁላችሁ። እኔ በጣም ሰላም ነኝ። ዛሬ የማሳያችሁ ከዚህ በፊት ፕሮሚስ ያደረኳችሁ ነገር አለ። እንዴት አድርጌ ለልጄ የብሬክፋስት ኦትስ እንደማዘጋጅላት ነው። ሶ ለዛም የሚያስፈልገኝ ይሄ ብራውን ሩዝ አጥቤው ከጥፍፍ ብሎ ትንሽ ደረቅ ካለልኝ አይነት በኋላ ጥፍፍ ካለልኝ በኋላ በመጥለያ በጨርቅ ማድረጋችሁ ውሃው እስከሚደርቅላችሁ መጠበቅ ትችላላችሁ። ከዛም በኋላ እንደዚህ አምስት ምሳሌ አጥለዋለሁ ማለት ነው። ይሄንን ከቆላው በኋላ ይሄንን ብራውን ራይስ ሩዝ ከቆላው በኋላ በሂደት ምን እንደማረቅ አሳያችኋለሁ ማለት ነው። ልክ እንደዚህ ቀይ እስከሚሆን እቆላለሁ ማለት ነው። ምክንያቱም ጧት ጧት ስሰራ ልክ እንደ ኖርማል ኦትስ ጊዜ የማይፈጭ ነው የሚሆነው ማለት ነው። እንደዚህ አብስዬ ከቆላሁት አሁን እዚህ ጋር በደንብ ከለሩ ይታያል ብዬ ተስፋ አደርጋለሁ። እንደዚህ ቀይ እስከሚወልቅ እንደ ቆሎ አይነት ነገር የለም። እንደዛ አርጌ ቆሎ አለው ማለት ነው። የሆነ ገብስ ኦርስ እንደ ነገር አይመስልም፣ ግን ብራውን ሩዝ ነው ማለት ነው። እዚህ ጋር ደግሞ ለውዝና ወናት ጋዙን አጥቼዋለሁኝ። ምስ አደርገዋለሁኝ አንድ ላይ ስለምፈጭ ማለት ነው። ለውዙን ልክ እንደ ኢትዮጵያ ለውዝ ማለት ነው። ወልናትሶች ደግሞ እንደዚህ ያሉትን ሳንፍላወር ማረፍ ትችላላችሁ፣ ወይ ዘወይ ትፈልጋችሁት። እኔ እንዴት አድርጌ እንደማዘጋጀው ነው የማሳያችሁ። አንድ ላይ ከቀዘቀዘ በኋላ ናትሱን ደባልቄ አርጌዋለሁ። ከዛ አሁን አንድ ላይ አርጌ ፈጨዋለሁ ማለት ነው። በደንብ መቀዝቀዝ አለበት ከመፍጨቴ በፊት። እንደዚህ መፍጫት ካረኩ በኋላ ፈጨዋለሁ ማለት ነው። አሁን አንድ ላይ ሶ አሁን እንደምታዩት እንደዚህ ፍጭት አድርጌዋለሁ ማለት ነው አንድ ላይ። ከዛ በቃ ገለብጠዋለሁኝ። ከዛ እዚህ ጋር ገብስና አጅ አንድ ላይ ተቀላቀለ አለኝ፣ እሱን ደግሞ ፈጨዋለሁኝ። ከዛ እንደዚህ ለብቻ ከፈጨሁት በኋላ የፈጨሁትን ሩዝ ጨምርበታለሁ። እናንተ አንድ ላይ መፍጫትም ትችላላችሁ። ከዛ እንደገና መልሼ ፈጨዋለሁ። ሶ አንድ ላይ አድርጌ ከፈጨሁት በኋላ ይሄንን ይመስላል ማለት ነው። በሳህን ገልብጬ ለእናንተ ላሳይ ስለሆነ ነው እንጂ ዳይሬክት ከመፍጫው ወደ ጠርሙስ ማድረግ እችላለሁ፣ በማስቀመጥበት እቃ። ይሄንን ይመስላል ማለት ነው። ከዛ እንደዚህ በጠርሙስ አርጌ አስቀምጠዋለሁ ማለት ነው ብሬክፋስት ላይ። ከዚህ ከአንድ ማንኪያ በላይ አይመገቡም፣ አንድ አመቷ ነው ገና። ሶ አንድ ማንኪያ አርጌ የምፈልገውን ፍሩት አርጌ ሰራላታለሁ ማለት ነው። አሰራሩንም አሳያችኋለሁ አንድ ላይ። ከዛ አሁን
አንድ ማንኪያ ወስድና ከዛ እዚህ ጋር ሙዝ አለኝ በሙዝ አድርጌ እንሰራለሁ። ከዛ ወተት ጨምራለሁ። ከዛ ለአምስት ደቂቃ እንደዚህ ካበሰልኩት በኋላ አጋለ ማለት ነው። ሲበስል አያችሁት እንደዚህ ፍር ይላል። እኔ ያለሽ ነው ሳ እየጠራችን እኮ ነው። ከዛ ሰርቫ አረግላታለሁ እንደዛ አረግ ማለት ነው። አያችሁት አንድ ማንኪያ ሲበስል እንደዚህ ሆነ። መሰለ ኦትስ ደርሷል ማለት ነው። ለልጄ እንደወደዳችሁ ተስፋ አደርጋለሁ። አዲስ ከሆናችሁ ፕሊስ ሰብስክራይብ እያደረጋችሁ ጆይን አድርጉን። ወዳችኋለሁኝ። ኮመንት ላይክ እንዳትረሱ። ባይ ባይ። የሚጠቅም ሰው አለ ብዬ ገምታለሁ። ቻው። ኮመንት አድርጉልኝ። ኦኬ ባይ ባይ። ወዳችኋለሁ። ባይ ባይ።